የኢፌድሪ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በርሳቸው እንዲሁም በአዲስ አበባ ከተማ አስተዳደር የሚመሩ ዳጎስ ያለ በጀት የሚለቀቅባቸው ፕሮጀክቶች መገንባታቸውን ቀጥለዋል። ጠቅላይ ሚኒስትሩም ሆነ የከተማ አስተዳደሩ ለእንደዚህ መሰሎች ፕሮጀክቶች ያላቸውን ቁርጠኝነት በተለያየ አጋጣሚ ሲናገሩ ይደመጣል። ለዚህም ይመስላል በጀታቸው እንኳን ከየት እንደሆነ በውል ባልታወቀ ሁኔታ ፕሮጀክቶቹ ሲበራከቱ ማየት የተለመደው። ምንም እንኳን ፕሮጀክቶቹ የሀገርን ገጽታ ከማጉላት ብሎም ገቢን ከማስገኘት አኳያ የላቀ ጥቅም እንዳላቸው ቶቢ ገለጸም። የዚህኑ ያህል ደግሞ በልቶ የመኖር አስተና ባልተረጋገጠበት ሀገር በዚህን ያህል በጀት መገንባታቸው ቅንጦት ናቸው የሚሉት ተበራክተዋል። አሻም ያነጋገረቻቸው የምጣኔ ሀብት ባለሙያም በሀገር ደረጃ እየተገነቡ ያሉ ፕሮጀክቶች ምንም እንኳን ጥቅም ቢኖራቸውም ቅድሚያ ሊሰጣቸው የሚገቡ ጉዳዮች ናቸው ብለው እንደማያምኑ ገልጸዋል። ከአራት አመት ወደዚህ ሲሰሩ የነበሩ የወንዝ ልማት ፕሮጀክቶች፣ የአረንጓዴ ፕሮጀክቶች በራሳቸው ክፋት የሌላቸው ፕሮጀክቶች ቢሆኑም እንደ ፕራዮሪቲ አድርጌ ግን አልወስዳቸው። የኢትዮጵያን አጠቃላይ ሁኔታ ያየ ሰው እነኚህ ነገሮች ላይ የሚፈሰው ገንዘብ፣ የሚወጣው ወጪ ፕራይም ሚኒስተሩ እንደሚሉት ፓርላማውን እናንተን ጠይቄ አይደለም ከውጭ ያመጣሁት ለምኛ ያመጣሁት ገንዘብ ነው ነው ይሄ ዳዝ ወርክ። ኢኮኖሚክሱ ላይ ስናወራ እዚህ ጋር ገንዘቡ ኦልሬዲ እዛ ቦታ መጥቶ ፈሷል። ገንዘቡ ከፈሰሰ በኋላ ኢትዮጵያ ውስጥ ያለውን ኢኮኖሚ አፌክት ያደርገዋል። ከየትም ይሁን ሶርሱ ከኢትዮጵያ በዘት ከታክስ የሚሰብሰብ ከውጭ ሀገር ተለምኖ የሚምጣ የኢትዮጵያን ኢኮኖሚ አፌክት ያደርገዋል። ሌላው የህዝቡን መሰረታዊ ፍላጎት ስናይ የመናፈሻ ወይ መዝናናት የሚሉት ኒዶች፣ እነኚህ ፍላጎቶች የሚመጡት ቤዚክ መሰረታዊ የምታያቸው ፍላጎቶች ሲሟሉልሽ ነው። ያልጠገበ ሆድ ሊዝናና አይችልም። ያለበሰ ሰው ሊዝናና አይችልም። ማደሪያ የሌለው ሰው ሄዶ ሊዝናና አይችልም። በጣም ጥቂት ሰው ሊገባ ይችላል። አክለውም ፕሮጀክቶቹ ላይ የሚፈሱ በጀቶች ወደ ኢኮኖሚው እየገቡ መሆናቸውን ጠቅሰው ብዙ ገንዘብ ወደ ኢኮኖሚው በገባ ቁጥር የዋጋ ግሽበቱን ያባብሰዋል ባይ ናቸው። ይሄ ፕሮጀክት ሳይጀመር በፊት በተለይ አዲስ አበባ ውስጥ የዋጋ ንረቱ ከምናስበው በላይ ሊሆን ይችላል። ምክንያቱም ኢን ቢሊየንስ ነው ወደ ኢኮኖሚው ኢንጀክት እየተደረገ ያለው። ቢካዝ ኢን ቢሊየንስ ገባ ማለት ብዙ ሰው እጅ ገንዘብ ከገባ ያ ሰው ገበያ ሲሄድ፣ ገበያ ደግሞ ያለው የምርት አይነት ውስን ከሆነ ወይንም የሰራ ነው ስራ ቲማቲሙን የሚጨምር የቤቱን መጠን የሚጨምር የልብስ መጠን የሚጨምር እና ሌሎች መሰረታዊ ፍላጎቶችን የሚጨምር እስካልሆነ ድረስ የሰራ ነው ስራ መልሶ መሰረታዊ ፍላጎቶችን የሚረዳን አይደለም። ስለዚህ የዋጋ ግሽበቱ ምን ይሆናል? እላይ ይነካል። ስለዚህ እያየ ነው ያለን የዋጋ ግሽበት አንደኛው ምንጩ ይሄ ነው። ሌላኛው አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ ከዚህ ለየት ያለ መልከታ አላቸው። በዚህም እነዚህ ፕሮጀክቶች በርካታ ኢኮኖሚያዊ ጥቅም እንዳላቸው ገልጸው ከተሞች ለአይን እይታ ጥሩ በሚሆኑ ጊዜ ኢኮኖሚውን ለማሳደግ ይረዳሉ ባይ ናቸው። ዓለም አቀፍ እንቅስቃሴ ያለ ከተሞችን ለማልማት እንዲሁ ብቻ ህንጻ ብቻ ሳይሆን ፓርኮች እንዲኖሩ ሰውም ዝናናበት ቦታ እንዲኖር ነው። እና ኢትዮጵያ ውስጥ አሁን ሰፋ ባለ ሁኔታ እየተሰራ ነው ያለው። እና ከተሞች እንደዚህ ለአይን እይታ ጥሩ የሆኑ በሚመጡበት ጊዜ የኢኮኖሚም ጥቅም ይኖራቸዋል ተብሎ ነው የሚገመተው። በሀገሪቱ የተለያዩ ግንባታዎች መበራከታቸውን የገለጹት ባለሙያው መብላት ባልተረጋገጠበት ሀገር ፕሮጀክቶቹ መቅደም የለባቸውም የሚለውን ሀሳብ አልቀበልም ባይ ናቸው። ይልቁንስ የሀገር ልማትና የኢኮኖሚ ችግርን መፍታት ጎን ለጎን ሊሰሩ የሚገቡ ጉዳዮች ናቸው ብለዋል። ሀገሪቱ አሁን መንገዶች፣ ግድቦች፣ ኢንዱስትሪ ፓርኮች፣ ዩኒቨርሲቲዎች ብዙ ገንብታለች እና እነሱን ትተን ዳቦና አቅርብ የሚልም ጥያቄ ሊመጣ ይችላል። ግን እነዚህ በተጓዳኝ የሚሄዱ ነገሮች ናቸው። ልማት በዚህ በኩል ይሄዳል። የፓርኮቹ ጉዳይ ግን በጊዜ በአመታዊ በጀት የሚሰሩ ነገሮች ናቸው እና ፓርኮቹም ቢቀሩ ይህንን ችግር ይፈታሉ የሚል ግምት የለኝም። ሀገራችን ውስጥ ያለው ሁኔታ ግን ሁልጊዜ የመንግስት አስተዳደር፣ የህዝብ አስተዳደር፣ የልማት አስተዳደር በአንድ ፓርቲ የሚያዝ ስለሆነ ከዛ ወጣ ብሎ ማሰብ የሚቻልበትም መንገድ የለም እና እነዚህን ነገሮች ማስተካከሉ ነው ዋናው መሰረታዊ ችግሩን የሚፈታው እንጂ ሌሎችም ፕሮጀክቶች አቁመን ህዝብን ብቻ ዳቦና አቅርብ ብንል አስቸጋሪ ነው የሚሆነው ብዬ ነው ማስበው። ሌላኛው የምጣኔ ሀብት ባለሙያ ግን ምክረ ሀሳባቸውን ሲያጋሩ መንግስት የኢትዮጵያ ህዝብ ፍላጎት ምንድን ነው ብሎ መጠየቅ እንደሚገባው ጠቅሰው መሰረታዊ ችግሮቹ እልፍ መሆናቸውን በመረዳት ትኩረቱን መሰረታዊ ፍላጎት ላይ ሊያደርግ እንደሚገባ ሀሳባቸውን አጋርተዋል። የኢትዮጵያ ህዝብ ፍላጎት ምንድን ነው ስል እኔ በአሁኑ ሰዓት መብላት አልቻለም። በቀን ሶስቴ እንደ ፎከር ነው መጠን መብላት አልቻለም። የመኖሪያ ቤት ችግር አለበት። የትምህርት ችግር አለበት። የአልባሳት፣ የመድኃኒት አቅርቦት መሰረታዊ ችግሮቹ እልፍ ናቸው።
አሁን እየተሰራ ያለው ነገር ግን ትንሽ ከመሰረታዊ ፍላጎት ወጣ ያለና ባይኖር እንኳን ማንጎዳው ነው መናፈሻ መኖሩ ገብተን አናቀም እስከዛሬ ወሪ ደሞ ገብተው ማክሰይ ኖራን ምንም አልሆነም በህይወቱ ምንም ማያኑ understand አርክሽ የጤፍ ዋጋ በጨም በመጨመሩ ግን የሚናጋበት የሆነ አስተሳሰቡ ምንም የሚናጋበት ሰው ይኖራል ስለዚህ መሰረታዊ የምትዩ ነገር ያለመናፈሻ መኖር ይችላል ወይ of course እንታመት ኖርኩኝ ያለመናፈሻ ያለ ጤፍ ግን መኖር አልችልም ያለ ልብስ ያለ ቤት ኪራይ ግን መኖር አልችልም ስለዚህ እነኚህ በዘቶች ለምሳሌ ወደ አግሮ ኢንዱስትሪ ቢዞሩ አግሮ ኢንዱስትሪ ለምሳሌ የወተት ልማት ሊሆን ይችላል የስጋ ልማት ሊሆን ይችላል በኮንስትራክሽን ደሞ ብትይዚ የቤት ልማት ሊሆን ይችላል በዘርጋ ዘርግ ብትይዚ የልብስ ልማት ሊሆን ይችላል እነኚህ ነገሮች ቢመጡ ቤዚክ ኒዴን ይሞሉልኛል ጠቅላይ ሚኒስትር አብይ አህመድ የዛሬ 5 አመት ከደማ መንበረ ስልጣን ከያዙ ወዲህ በሁለት ዲጂት የሚቆጠሩ ፕሮጀክቶች ተገንብተዋል ተጠናቀቁ እንዳሉ ሁሉ አሁንም በግንባታ ላይ ያሉትም ጥቂት አይደሉም ለአብነትም ያዷ 0 ፕሮጀክት አስቀድሞ ከተነገረው ጊዜ በላይ ፈጅቶ አሁንም አልተጠናቀቀም በለጋር አካባቢ ነባርና ታሪካዊ ህንጻዎችን አፍርሶ የተገነባ የሚገኘው የኤግለስ ቅንጡ የጋራ መኖሪያ ቤቶችም የሲቪል ምህንድስናቸው እንኳን አለመጠናቀቁን አሻም ታዘባለች።